ዌልካም እንኳን በደህና መጣችሁ በድጋሚ ብያለሁ። በዚህኛው ሳምንት ስንገናኝ ስትራክቸር ኦፍ C++ ፕሮግራም በደንብ በሰፊው እናወራለን ተባብለናል። ኦፍ ኮርስ ዛሬ የምናወራው ስትራክቸር ኦፍ C++ ከመጀመሪያው ላይን ከሃርሽ ኢንክሉድ አንስተን እስከ ታች እስከ መጨረሻው ድረስ እስከ መጨረሻው ካርሊ ድረስ ያሉትን በደንብ በሰፊው ለማውራት እንሞክራለን። ባለፈው አይዲያችንን ቴስት ለማድረግ የተጠቀምነው ኮድ ነው ዛሬ የምንጠቀመው። እሱን ተጠቅመን እያንዳንዱን ላይን ባይ ላይን ለማየት እንሞክራለን ማለት ነው። ነገር ግን ስለ C++ ፕሮግራም ስትራክቸር ከማውራታችን በፊት እስካሁን ድረስ ላይክ፣ ሼር፣ ሰብስክራይብ ያላደረጋችሁ ሰዎች ቦታው ጠፍቷችሁ ነው። ቦታው ጠፍቷችሁ ከሆነ ልንገራችሁ። በቀኝ በኩል ከታች ቀይ ሰብስክራይብ የምትል በተን አለች። እሷን ጠቅ ማድረግ ነው። ጠቅ ማድረግ ምን ትጠብቃለህ? ጠቅ አድርጋ። ጠቅ ያላደረገም ካለ ጠቅ ላላደረገ ሼር እያደረገ ጠቅ እንዲያደርጉ መንገድ ነው። ጠቅ አድርጉልኛ። ወደ ክላሳችን። ኦኬ ቅድም እንደተነጋገርነው ዛሬ የምናወራው ስለ ስትራክቸር ኦፍ C++ ፕሮግራም ይሆናል ማለት ነው። ባለፈው አይዲያችንን ቴስት ስናደርግ ይሄንን ኮድ ጽፈናል። this is exact same code except ከዚህኛው ላይን ውጪ ሁሉም ተመሳሳይ ላይን ነው የሚሆነው። ስለዚህ C++ ስትራክቸር ኦፍ C++ ፕሮግራም ምን ይመስላል የሚለውን ስናወራ እያንዳንዱን እነኚህ ነገሮች ነው የምናወራው። ባለፈው አይዲያችንን ቴስት ለማድረግ አንድ አውትፑት ማውጣት ነው የፈለግነው። አንድ አውትፑት ለማውጣት እነኚህን ሁሉ ኮዶች ጽፈናል። አውትፑት ለማውጣት የፈለግነው አንዷ ላይን እቺኛዋ ነች። በግን እቺኛዋ ላይን እንድትሰራ ይሄን ሁሉ መጻፍ የግዴታችን ነው። ያንን ካልጻፈን C++ ፕሮግራማችን አይሰራም ማለት ነው። ስለዚህ እነኚህ C++ ስትራክቸሮች ምን ይመስላሉ የሚሉትን በደንብ በሰፊው ዛሬ ለማውራት እንሞክራለን። ከመጀመሪያው ስንነሳ this one harsh include IOStream ምንድነው የሚለውን ለመረዳት እንሞክር። harsh include IOStream ምንድነው የሚለውን ለመረዳት እያንዳንዱን ብትንትና አድርገን ለማውራት እንሞክር። የመጀመሪያው ልናወራው የምንፈልገው this one harsh የምንላት ሲምቦል ነች። this harsh ሲምቦል ምንድነው የምታረገው? ዳይሬክቲቭ ነች። ዳይሬክት የምታረግ ነች። ለኮምፓይለራችን የምትነግረው የሆነ ነገር የምትነግር just like አቃጣሪ ብላችሁ ሰዱና ለኮምፓይለራችን የምትነግረው የሆነ ዳይሬክቲቭ ነች። then include ስንል ኦኬ ኮምፓይለሬ include አድርግልኝ ምን include አድርግልኝ ሲሆን IOStream የሚባል ፋይል include አድርግልኝ እያልን ነው ማለት ነው። ስለዚህ ምንድነው የሚያደርገው ይሄ ላይን? ኮምፓይለራችን ፕሮግራማችንን ኮምፓይል ከማድረጉ በፊት ኮምፓይለራችን እነኚህን ፕሮግራሞች ኮምፓይል ከማድረጉ በፊት IOStream የሚባል ሄደር ፋይል ኢምፖርት ያደርግልናል ወይም ኢንክሉድ ያደርግልናል ማለት ነው። this IOStream የሚባለው ሄደር ፋይል ምንድነው የሚያደርግልን? ለምንድነው የሚጠቅመን ከሆነ ኢንፑት አውትፑት ስትሪም ነው። this ሄደር ፋይል ፕሮግራማችን ኢንፑት እና አውትፑት እንዲሰራ ኢንፑት እንዲቀበል አውትፑት እንዲያወጣ የሚረዳን ሄደር ፋይል ነው። ስለዚህ ሄደር ፋይሎችን ወደፊት በደንብ በሰፊው እናወራለን። ለጊዜው ግን ሄደር ፋይል ኦሬዲ ፕሪዲፋይን የተደረገ ሄደር ፋይል አለ። ያንን ፕሪዲፋይን የተደረገን ሄደር ፋይል ነው ኢንክሉድ ያደረገን ያለ ነው ማለት ነው። ስለዚህ that's what this line is doing. and then again ወደ ሁለተኛው ላይን እንምጣ። this ሁለተኛው ላይን C++ ፕሮግራምን ስንጽፍ ላይን ማተር አያደርግም። ኢምፕቲ ላይን ምንም ማተር አያደርግም። እዚህ ጋር 10 ኢምፕቲ ላይኖች ሊኖሩኝ ይችላሉ but it doesn't affect the execution of a program ማለት ነው። ስለዚህ ምንም ለውጥ የሚፈጥሩት ነገር የለም። አንድ ላይንም ስኪፕ አደረገን ሁለት ላይንም ስኪፕ አደረገን it doesn't matter። ብቻ ግን እኛ ፕሮግራመሮች ኮዳችንን ስንጽፍ ለኛ ለእይታችን ቪዥዋሊ በስነ ስርዓት ለማየት እንድንችል ስፔሶችን ኢንደንቴሽኖችን መጠቀም እንችላለን። ላይኖችንም ስኪፕ ያደረገን መጠቀም እንችላለን። ስለዚህ እዚህ ጋር የፈለኩት ቅድም እንደነገርኳችሁ 10 ላይን ቢኖረኝ doesn't matter። ኢንደንቴሽን የምንለው ነገር ምንድነው ከሆነ እዚህ ጋር እንደምታዩት እዚህ ጋር የጻፍኩት ኮድ እና እዚህ ጋር int ብሎ የጀመረበት ኮድ እና እዚህ ጋር የምታዩት ኮድ ስፔስ ልዩነት አለው። የታብ ስፔስ ልዩነት አለው። ይሄ ምንድነው የሚያደርግልኝ? ፕሮግራሙን አፌክት ያደርገውን በአንድ ላይን መጻፍ ይችላል። ላይክ እንደዚህ አድርጌ በአንድ ላይን መጻፍ ይችላል። it doesn't matter። እንደዚህ አድርጌ በአንድ ላይን መጻፍ ይችላል። ፕሮግራማችን ስቲል ራን ያደርጋል። ይሄንን ራን አድርጌ ባሳያችሁ ፕሮግራማችን ስቲል ራን ያደርጋል። it doesn't matter። ችግር የለበትም። በአንድ ላይንም ጻፋችሁ ሁሉንም በአንድ ላይን ጻፋችሁ doesn't matter። ችግር የለውም። ነገር ግን ለሰዎች እያንዳንዱን ነገር ትሬስ ለማድረግ ይከብደናል። ስለዚህ በአንድ ላይን የሚጻፍ ከሆነ ሁሉም ነገር ትሬስ ለማድረግ ይከብደናል። ለኮምፒውተር ቀላል ነው።
እንደውም ኤክስኪዩሽኑን ሊያፈጥነው ይችላል some case አንዳንድ ኬዝ ሎድ የሚደረጉ ነገሮች ካሉ ኤክስኪዩሽኑን ሊያፈጥነው ይችላል ነገር ግን ለሰዎች በአንድ ላይ የተጻፈ ነገር ትሬስ ለማድረግ ኤረር ቢፈጠር ትሬስ ለማድረግ ይከብደናል ስለዚህ ኤረር ቢፈጠር ትሬስ ለማድረግ እንዲረዳን ነው ኢንደንቴሽን እና ላይኖችን የምንጠቀመው ማለት ነው ስፔስ ወይም ኤምፕቲ ላይኖችን የምንጠቀመው ማለት ነው እዚህ ጋር የምታዩት ኤምፕቲ ላይኖች ማተር አያደርጉም ኢንደንቴሽን ማተር አያደርግም ማለት ነው ከዛ ምንድነው ይሄ ዩዚንግ ኔምስፔስ std የሚለው ደግሞ ነው ዩዚንግ ኔምስፔስ std የምንለው ነገር ምንድነው in C++ አብዛኞቹ የምንፈልጋቸው ኪወርዶች ሊሆን ይችላሉ or የምንፈልጋቸው ኦፕሬሽኖች ሊሆን ይችላሉ whatever it is ስታንዳርድ ላይብረሪ ላይ ነው ዲፋይን የተደረጉት ስታንዳርድ ላይብረሪ የምንለው it's a namespace ነው እዛ ያለው namespace ላይ ተጠቀመው ይያለው ነው ስለዚህ namespace ምንድነው ብላችሁ የምትጠይቁኝ ከሆነ namespace ማለት is just ስሙ signify እንደሚያደርገው namespace ነው ለምሳሌ እኔ በትምህርት ቤት ኮንቴክስት ተማሪ ነኝ እኔ በቤተሰብ ኮንቴክስት ልጅ ነኝ ወይም ወንድም ነኝ ስለዚህ namespace ማለት signify የሚያደርገው namespace የተለያዩ namespaceዎች ይኖራሉ አንድ ፋንክሽን ተመሳሳይ የሆነ ፋንክሽን ኤግዛምፕል ፋንክሽን ላይ ስንመጣ በደንብ በሰፊው እናወራለን አንድ ፋንክሽን ሁለት የተለያዩ namespaceዎች ላይ ዲፋይን ሊደረግ ይችላል ነገር ግን ሁለቱም የተለያዩ namespaceዎች ላይ የተለያየ የሆነ ኤክስኪዩሽን ኤክስኪዩት ሊያደርግ ይችላል ማለት ነው ስለዚህ እነኛ namespaceዎች ግን በC++ ጊዜ ግን ስታንዳርድ የሚባለው namespaceን ነው የምንጠቀመው ስታንዳርድ የሚባለው namespace መጠቀም የግድ ይሄንን ላይን መጠቀም የግድ ያስፈልገናል ወይ ካላችሁኝ ይሄንን ላይን የግድ ማስገባት አለባችሁ ማለት አይደለም ነገር ግን ይሄንን ላይን ካላስገባችሁ ይሄንን ላይን ማትጠቀሙ ከሆነ እያንዳንዱን ስታንዳርድ ላይብረሪ የሚጠቀም ኪወርድ ካለ ያንን ኪወርድ ስኮፕ ኦፕሬተር ማድረግ መቻል አለባችሁ እዚህ ጋር እንደምታዩት ኤረር ያሳየኛል because ሲአውትን አያውቀውም ኢንድልን አያውቀውም ዲፋይን የተደረጉበት namespace አይታወቅም ስለዚህ የግድ ሲግኒፋይ ማድረግ መቻል አለብን ስታንዳርድ ላይብረሪ ውስጥ ነው ዲፋይን የተደረገው ከስታንዳርድ ላይብረሪ ላይ አገኝልኝ እያለን እንደዚህ ዲፋይን እናደርገው የግድ ይለናል ማለት ነው ስለዚህ ለእያንዳንዱ ሲአውት ኢንድል ሲኢን ለምንላቸው ነገሮች በተክላላ std : እያለን ከምንጽፍ why not it's easier to ለመጻፍ like using namespace std then I'm done that's it አንዴ ዲፋይን አደርገዋለሁ አንዴ ዲፋይን ከተደረገ በኋላ ይሄንን ስኮፕ ኦፕሬተር መጠቀም አይጠበቅብኝም ማለት ነው ስለዚህ ሁሉም ስታንዳርድ ላይብረሪ ላይ ዲፋይን የተደረጉ ኪወርዶች ሊሆኑ ይችላሉ any functions ሊሆኑ ይችላሉ አክሰስ ማድረግ ይችላልው ማለት ነው then እዚህ ጋር እንመጣለን እዚህ ጋር ስንመጣ ይሄኛው ላይን ራሱ ሌላ ላይን ነው የፕሮግራም ኤክሲኪዩሽንን አፌክት የማያደርግ ግን ለሰዎች ተብሎ የተዘጋጀ ማለት ነው ለኛ ለሰዎች ተብሎ የተዘጋጀ ምንድነው የምናደርገው ላይክ ፕሮግራማችንን እየጻፍን ከተወሰነ ጊዜ በኋላ የጻፍነውን ፕሮግራም ሲሪየስሊ እንረሳዋለን እንዴት እንደጻፍነው እንረሳዋለን ነገር ግን ኋላ ላይ ከተወሰነ ጊዜ በኋላ ስንመለስ ለማስታወስ እንዲረዳን ወይም ደግሞ እኛ የጻፍነውን ኮድ ሌሎች ሰዎች አንብበው እንዲረዱት ከፈለግን ዲስክሪፕሽን የምንጽፍበት ማለት ነው ኮሜንቶች ይባላሉ ማለት ነው ስለዚህ እዚህ ጋር መጥቼ ደብል ፎርዋርድ ስላሽ አደርግና የምፈልገውን ጽፋለሁ ስቲል ፕሮግራሙን አፌክት ያደርገው something in here በየብጽፍ ፕሮግራሙን አፌክት ያደርገው ስቲል ፕሮግራሙ ራን ያደርጋል ማለት ነው but ኮሜንቶች ስንል በC++ አንድ ኮሜንት ብቻ አይደለም አንድ ታይፕ ኦፍ ኮሜንት ብቻ አይደለም ያለው ሁለት ታይፕ ኦፍ ኮሜንቶች አሉ አንደኛው this one ይሄኛው ነው ያያችሁት ይሄ ሲንግል ላይን ኮሜንት በመባል ይታወቃል ሲንግል ላይን ኮሜንት በመባል ይታወቃል ኮሜንት በመባል ይታወቃል this single line comment አንድ ላይን ብቻ ነው ስፓን የሚያደርገው which means ይሄ ላይን አለቀ ማለት ከዚህ ጀምሬ እስከዚህ ከጻፍኩኝ ይሄ ላይን አለቀ ማለት እንደዚህ በኢንተር አደረኩኝ ማለት ኮሜንቱ እዛኛው ላይን ላይ ያበቃል ማለት ነው ስለዚህ እዚህ ጋር የሆነ ነገር በጽፍ እንደ ኮድ ነው ኮንሲደር የሚደረገው እንጂ እንደ ኮሜንት ኮንሲደር አይደረግም ማለት ነው ስለዚህ ያንን ለመቅረፍ ብዙ ላይን ምንጽፍ ከሆነ ለምሳሌ ዶክመንቴሽን እየጻፍን ብዙ ላይኖችን ምንጽፍ ከሆነ መልቲ ላይን ኮሜንት ያስፈልገናል ማለት ነው ለመልቲ ላይን ኮሜንት መጀመሪያ በመናረጋለን ፎርዋርድ ስላሽ እናደርግና አስትሪክስ አድርገን then አስትሪክስ ፎርዋርድ ስላሽ አድርገን እንጨርሳለን then እዚህ ጋር የምንጽፋቸው እያንዳንዱ ላይኖች እንደምን ኮንሲደር ይደረጋሉ ማለት ነው እንደ ኮሜንት ኮንሲደር ይደረጋሉ ማለት ነው ስለዚህ እዚህ ጋር የተጻፉ እያንዳንዱ ኮዶች ማተር አያደርጉም ፕሮግራማችንን አፌክት አያደርጉም because
they are just there for the purpose of documentation. so እኛ ለራሳችን የጻፍነው ዶክመንት እስከሆነ ድረስ ፕሮግራም ኤክስኪዩሽናችንን አፌክት አያደርጉትም። ስለዚህ ኮሜንቶች የምንላቸው እነሱ ናቸው። ለመጻፍ ያክል እዚህ ጋር በስነ ስርዓት ለመጻፍ ያክል two types of comments, and first one is going to be single line comment like this one, and then two multi line comment የምንላቸው ማለት ነው። ስለዚህ multi line comment ያልናቸው the same this እነኚህ multi line ኮሜንቶች ናቸው ማለት ነው። then ወደዚህ ጋር እንመጣለን። እዚህ ጋር ስንመጣ this is called function definition. ይሄ በጠቅላላ function definition ይባላል። of course function definition ወይም ስለ function ስናወራ በደንብ እናወራለን። function definition ማለት ምን ማለት ነው የሚለውን በደንብ በሰፊው ለማውራት እንሞክራለን። ነገር ግን any C++ ፕሮግራም run ለማድረግ አንድ function የግድ ያስፈልገናል። ያ functionም main function ይባላል ማለት ነው። ስለዚህ የግድ main function ያስፈልገናል። this main function የምንለው ያስፈልገናል። ስለዚህ እቺኛው run ባለፈው ቅድም ነግሬያችኋለሁ። ኮዳችንን ቴስት ለማድረግ አንድ አውትፑት ነው የፈለግነው። ያ ማለት እቺኛዋን ላይን አውትፑት ለማድረግ ነው የፈለግነው። ነገር ግን ያለ ሜን ፋንክሽናችን ኤክሲኪዩት ማድረግ ስለማንችል የግድ ሜን ፋንክሽናችን መፈጠር መቻል አለበት። ላሳያችሁ። ሜን ፋንክሽንን ላጥፋና ራን ለማድረግ ልሞክር። ይሄንን ኤክስ አርኬ ራን ለማድረግ ልሞክር። ራን ለማድረግ በሞክር ኤረር ነው የሚፈጥርልኝ። እዚህ ጋር እንደምታዩት ኤረር ነው የሚፈጠረው because ሜን ፋንክሽን የለውም። ሜን ፋንክሽን ያስፈልገናል። የግድ ሜን ፋንክሽን ያስፈልገናል አንድ C++ ፕሮግራም ራን ለማድረግ ማለት ነው። ሶ እዚህ ጋር መጥቼ አንድ ላይን አውትፑት ማድረግ ነው የፈለኩት። ስለዚህ cout የሚባል hello world indel እዚህ ጋር መጥቼ cout ነው hello world የሚባለውን ነው የምፈልገው ብዬ ራን ለማድረግ በሞክር ጭራሽ ኤክሲኪዩት አያደርግልንም ማለት ነው because it has to be in a main function. for now function ምንድነው እንዴት ነው ዲፋይን የምናደርገው የሚለው ማወቅ አይጠበቅባችሁም። የራሱ የሆነ ሴሽን አለው እዛ ላይ እንመጣለን። ነገር ግን main functionናችን ሁሉ ጊዜም እንደዚህ ነው ዲፋይን የሚደረገው int main then this curly brace opening curly brace and closing curly brace and return 0 semicolon እዚህ ጋር የግድ 0 ማለት አይጠበቅባችሁም። ከፈለጋችሁ ሚሊየንን በሉት ከፈለጋችሁ ኔጌቲቭ አንድን በሉት እንደፈለጋችሁ በሉት as long as it is integers ከሆነ ድረስ ማለት ነው። integers ከሆነ ድረስ እንደፈለጋችሁ አድርጉት but the standardization is 0 ነው ማለት ነው። so now what are these two lines? እነኚህ ላይኖች ምንድናቸው? እነኚህ ሁለቱ ላይኖች ስቴትመንቶች ይባላሉ። these are statements. በC++ ስቴትመንት የምንላቸው ነገሮች የሆኑ ኮዶች ናቸው። እነኛ ኮዶች ፕሮግራማችንን የሆነ ነገር እንዲሰራ ወይም የሆነ ነገር እንዲለውጥ የሚያስገድዱ ላይኖች ወይም ኮዶች ስቴትመንቶች እንላቸዋለን። ስለዚህ any statement in C++ በሴሚኮለን ማለቅ መቻል አለበት የግድ ነው። እዚህ ጋር የምታዩት ሴሚኮለን ለዛ ነው። እዚህ ጋር የሚያያችሁት ሴሚኮለን ለዛ ነው። እዚህ ጋር የሚታየውም ሴሚኮለን ለዛ ነው። ፕሮግራማችን ኮምፒውተራችንን የሆነ ነገር እንዲሰራ የምናስገድድበት ከሆነ የግድ በሴሚኮለን ማለቅ መቻል አለበት። ለምንድነው ታዲያ እዚህ ጋር በሴሚኮለን ያላለቀው? ከሆነ ቅድም ነግሬያችኋለሁ it's a pre-processor directive ፕሮግራማችን ኮምፓይል ከመደረጉ በፊት ኢንክሉድ የሚደረግ ነገር ስለሆነ ነው ኤክሲኪዩት የሚደረግ ነገር ስለሆነ ነው ሴሚኮለን ያላስፈልገን ማለት ነው። ስለዚህ እዚህ ጋር እንደምታዩት እነኚህ ሁለት ስቴትመንቶች ናቸው ማለት ነው። ከዛ cout hello world indel ያደረግን ያለ ነው። ምንድነው cout ያደረግን ያለ ነው? ከስታንዳርድ ላይብረሪ ካራክተር አውትፑት የሚባል ዲቫይስ አወጣን ተቀበለልኝ አለን። እዛ ካራክተር የሚባል አውትፑት ዲቫይስ ላይ እነኚህን ካራክተሮች ጻፍልኝ እያለው ነው። ወደዚህ አሮውን አያችሁት? this is arrow ጻፍልኝ እያለው ነው። so indel የምንላትም that's another keyword ስታንዳርድ ላይብረሪ ላይ ያለች ምን እያደረገች ነው? end of line እያለን ነው ማለት ነው። ስለዚህ ላይን ጨርሰናል። ስለዚህ ያን የጨረስነውንም ላይን append አድርግልኝ የት ስታንዳርድ ካራክተር አውትፑት የሚባለው ዲቫይስ ላይ አውትፑት አድርግልኝ ያለው ነው። then በዚህ ጊዜ ካራክተር አውትፑት ዲቫይሳችን ምንድነው የሚሆነው ማለት ነው? ኮንሶላችን ነው የሚሆነው ማለት ነው። የኛ ተርሚናል ወይም ኮንሶላችን ይሆናል ማለት ነው። then return 0 this return 0 የምንለው ነገር
የሆነ ፋንክሽን አለ ማለት የሆነ የሚመልሰው ነገር አለ። ስለዚህ በደንብ ዲቴይል እናወራለን ፋንክሽንስ ላይ ስንመጣ በደንብ በሰፊው እናወራለን። ሪተርን ዜሮ የምንለው ነገር ምንድነው የሚለውን በደንብ በሰፊው ፋንክሽንስ ላይ ስንደርስ እናወራለን። ሶ ቤዚክሊ የሆነ ነገር ወይም አንድ የሆነ ላይን አውትፑት ለማድረግ ወይም የሆነ C++ ፕሮግራም ለመጻፍ ከፈለጋችሁ እነኚህ ኮምፖነንቶች የግድ ያስፈልጓቸዋል ማለት ነው። አርሽ ኢንክሉድ ስትሪም የግድ ያስፈልጋቸዋል። ኢንፑት አውትፑት ስትሪም የምትጠቀሙ ከሆነ ልብ በሉ። ኢንፑት አውትፑት ስትሪም የማትጠቀሙ ከሆነ ኢንፑት አውትፑት ስትሪምን ኢንክሉድ ማድረግ አይጠበቅባችሁ። ሌላ ስትሪም የምትጠቀሙ ከሆነ ያንን ስትሪም ግን መጠቀም መቻል አለባችሁ። ለምሳሌ ከፋይል ማንበብ ከሆነ የምትፈልጉት ኢንፑት አውትፑት ሳይሆን የምትጠቀሙት አርሽ ኢንክሉድ ኤፍ ስትሪም ይሆናል ማለት ነው። ኤፍ ስትሪም የግድ ታስገባላችሁ ማለት ነው። ከፋይል ከሆነ ማንበብና መጻፍ ከሆነ የምትፈልጉት ወደ ፋይልና ከፋይል ማንበብ ወደ ፋይል መጻፍ ከሆነ የምትፈልጉት አርሽ ኢንክሉድ ስትሪም አያስፈልጋችሁም። የሚያስፈልጋችሁ ኤፍ ስትሪም ነው፣ ፋይል ስትሪም የምንለው ማለት ነው። ስለዚህ የምትፈልጓቸውን ሄደር ፋይሎች ኢንክሉድ የምታደርጉበት ቦታ እዚህ ጋር ነው። then ከሄደር ፋይሎቹ ላይ ከስታንዳርድ ላይብረሪ ላይ የምትጠቀሟቸው ኪወርዶች ካሉ ወይም ኮምፖነንቶች ካሉ እነኛን ኮምፖነንቶች ኢንክሉድ ለማድረግ using namespace standard library ተጠቀምልኝ፣ ያንን namespace ተጠቀምልኝ እንለዋለን። and then again main function የግድ ያስፈልገናል። main function የለም ማለት ፕሮግራማችን ኤክስኪዩት አያደርግም ማለት ነው። ስለዚህ for any C++ program execution የሚሰራው የሚጀመረው ከmain function ነው የሚሆነው። one thing የምነግራችሁ ምንድነው ሁልጊዜም ፕሮግራማችን ኤክስኪዩት የሚደረገው from top to bottom ነው። ስለዚህ line by line ነው ኤክስኪዩት እየተደረገ የሚመጣው ማለት ነው። so skip ማድረግ አይቻልም። ስለዚህ line by line ነው ኤክስኪዩት የሚደረገው። ስለዚህ ቀድሞ ይሄ ይሰራል፣ ከዛ በኋላ ይሄ፣ ከዛ በኋላ ይሄ፣ ከዛ በኋላ ይሄ ይሆናል ማለት ነው። so be careful። ይሄንን እዚህ ጋር አመጣዋለሁ የምትሉ ከሆነ ኤክስኪዩት ያደርግላችሁ። እዚህ ጋር አመጣዋለሁ የምትሉ ከሆነ ኤክስኪዩት ያደርግላችሁ because ምን ብያችኋለሁ line by line ነው ኤክስኪዩት የሚደረገው። እዚህ ጋር እንደምታዩት line by line ነው ኤክስኪዩት የሚደረገው። so structure of C++ program ይሄን ይመስላል። so ቃል እንደገባሁት ከመጀመሪያው አንስቼ እስከ መጨረሻ ድረስ በደንብ በሰፊው አውርቻለሁ። ነገር ግን ስለ ኮምፓይለር ሳወራ አይዲያው ካልገባችሁ ባለፈው ስለ ፕሮግራሚንግ ላንጉዌጅ ምንነት በደንብ በሰፊው ሳወራ ስለ ኮምፓይለርስ ኤንድ ኢንተርፕሪተርስ አውርቻለሁ። so ወደዛኛ ቪዲዮ ሄዳችሁ በደንብ በሰፊው ለማየት ሞክሩ። ከዛ በተረፈ በሚቀጥለው ሳምንት ስለ ዳታ ታይፕስ ኤንድ ሊትራልስ በደንብ በሰፊው እናወራለን። ዳታ ታይፕስ ኤንድ ሊትራልስ ኢን C++ በደንብ በሰፊው እናወራለን። so በሚቀጥለው እስካያችሁ ድረስ have a good time. peace. like, share, subscribe ማድረጋችሁ እንዳትረሱ። okay? bye bye.